በማንነታችን ጥቃት እየደረሰብን ስለሆነ የአማራ ህዝብና ለአማራ ህዝብ መብት የቆመ አደረጃጀት ከጎናችን ቁሞ ሊያግዘን ይገባል ሲል የሳተናው የድሬዳዋ ልጆችና ወዳጆች ሊቀመንበር ጥሪ አቀረቡ። አቶ ሲሳይ አየለ ለአስራት ዋሽንግተን ዲሲ ድሬዳዋ አስፈሪ የመኖሪያ ቀጠና ሆናለች ያሉ ሲሆን የድሬዳዋ ህዝብ እገዛ ይፈልጋል ብለዋል። ከሚታሰበው በላይ አስፈሪ የመኖሪያ ቀጠና ነበች። በማንነታችን የተሰደግን አማራ ሌላ አማራ ደፍቀኛ አማራ ምናምን በግልጽ ነው የሚሰደግ በግልጽ ነው። እና አማራ ክልል ብቻ ትግሬ ለደጎም ለደገፍ እዛ ትግሬ አማራ ለተናገገል ብቻ ሳይሆን ከክልል ውጭ ያሉ ብዙ ኢትዮጵያኖች አሉ። አማርኛ ተናጋሪዎች በአማራ አምራቸው የሚቆሩ በአማርኛ ቋንቋ የሚቆሩ ሌላው ብዙ እና እንትናቸውን ኔትወርካቸውን የበጭ ማጀቶች ከእንድንገለት ማንነታቸው የተደራጅ ያሉ ማንነታቸውን አሽሮበት ተፈርተው የተቀመጡ እንትኖች አሉና በዚህ በአማራ ስለተሰበሰብ ማንኛ ምትነት ቸልችም ሊወጡ በማንኛውም ነገር በማደራጀቱም መርዳት ያለባቸው ወይም አቅማቸው በሚችለው ነገር ሁሉ እንትን እያሉ እንዲያደራጁና ማለት ተስፋ ናቸው አሌታ ናቸው። በተለይ አሁን ሀረር ላይ ያለው ነገር፣ ቴዳ ላይ ያለው ነገር፣ ማግሬት ላይ ያለው ነገር በጣም አሳሳቢ ደረጃ ነበሩ። ስለዚህ እነዚህም ከተሞች ነው ከመጥፋታችን በፊት ወይም እዛ ከተማ ላለ በማንነቱ አፍሮ ተሸባቂ ከመኖሩ በፊት ደርሰውለት ማድረግ የሚችሉት ነገር ማለት ተስፋ የሚሉትና መዳን የምንችለው ተባብረን ስንገኝ ነው። ያን ነገር ስለልቦናቸው ምንትል ነው እንደዛ ያደረግልን። አቶ ሲሳይ አያይዘውም የአማራን ህዝብ ወክላለሁ የሚለው የአዴፓን አመራሮች አነጋግረን ነበር ያሉ ሲሆን ድርጅቱ እኛን ለማገዝ ቁርጠኝነት የሌለውና ተስፋ የሚጣልበት አይደለም ሲሉ ይገልጻሉ። አዴፓ የሚባለው ፓርቲ ኦልሞስት ወለሙ ያለት ይሻላል ራሱ በቃ ለጥቅም የቆየ ሰው ነው። ወከለው ማንነት ወይም ወከለው እንዳይሰራ አይደለም ከትንንቆቹ እስከ ትንንቆቹ አግኝተናቸዋል። ለምሳሌ ድሬዳዋ ላይ አቶ ጎሱ የሚባለ መጥቶ ነበር። ጎሱ ይዛ ጠቅላይ ሚኒስትር ድሮ ላይ የሚሰራ ንጉሱ ጥላሁን አግኝተነዋል። በአካል ቁጭ ነው እንደዚህ አግኝተነዋል አውርተናል። ከድሬዳዋ ላይ ካሉ የአዴፓ አመራሮች ደግሞ ለምሳሌ አሁን ሁለተኛው ረብሻ ላይ አሁን እሁድ ነበራል የእሁድ ሳምንት የውድ ሳምንት ላይ እንትን አግኝተው ነበር። ድሬዳዋ ላይ የድሬዳዋ ዋና የአዴፓ አስተባባሪ የሶስቱን ክልል ከአምስቱ ሶስቱን የአዴፓ ከፍተኛ መሪ ሰብስቤ እኛ ወጣቱን አዘጋጅተንላቸው እነሱም መድረኩ እንትን ሊሉ ማለት ነው ያደረግንላቸው። የመድረኩ ዓላማ ምንድን ነው? የስብሰባ ዓላማ እስከ ዛሬ የገዢ ፓርቲ ተገዥ ሆናችሁ ወይም ተላላኪ ሆናችሁ ትገላቸዋል። ከአሁን በኋላ ግን ይህ ወጣት ለእናንተ ይቆምላቸዋል፣ እናንተ ለምን አይነታቸው ይህ ወጣት ይቆምላቸዋል። ኦዲፒ ተከብሮ ያለ ገጭሮ ነው። እናንተም ደግሞ ስለዚህ እናንተም ደግሞ እናንተ እስካሁን እንደዚህ አይነት ግሩፕ ወይም እንዳት ወጣት ይዛችሁ ስላልነበረ ፈርታችሁ አንገደካችሁ ይቆምላቸዋል። ከአሁን በኋላ ግን ይህ ወጣት አለላችሁ፣ ለእናንተ ይቆምላቸዋል፣ እናንተም ለሱ ቁምለት። አሁን ከአሁን በኋላ ተጋግዘን አብረን የማንሄድ ከሆነ ተያይዘን መፋራችን ነው። ስለዚህ እኛ ለእናንተ አንቁም፣ እናንተ ለእኛ ቁሙ። እነዚህ ግን መሰረተ ማናግሪያቸው ከእነሱ ጋር እያወራን ስብሰባው ገና ሳያልቅ ነው ረብሻ ተጀመረ ተብሎ ወደ ረብሻ አየር የተነጠል እና ይህም ያለ አሁን እየሰራ ገና እያወራን ስብሰባው ተቋረጠብን እንጂ ከዚህ በፊትም ነግረናቸዋል። አሁን ደግሞ በመድረክ ነበረ እየተወያየን የነበረ ግን አጋጣሚ ገና ወጣቱ ሀሳቡን እያስተላለፈ ረብሻ ተጀመረ ተብሎ ስልክ ተደወለልን። በቃ ተለን ወደዛ ሄደ። አቶ ሲሳይ ተስፋችን የአማራ ህዝብና ሌሎች አደረጃጀቶች በመሆናቸው እገዛ ያደርጉልናል ብለን የምናስበው እነሱን ነው ሲሉ ተናግረዋል። ስለ አማራ ማንነትና ስለ አማራ እንትን በጣም የሚከራከሩ እንትኖች አሉ። ማቤት ለፓንዶ ብላ ለንትን እንደቸው ኢንፎርማል አድርገው ይትል ማለት አለ። እነዚህ ላይ ግን
አሁን ለዚህ ላይ እምነት እንደማረግማቸው ነው ምንድን ነው በምን አቅማቸው ማለት ትልልቁ ክልል አሪፓዎችን ብድረ ከሰም ቀረግባቸው አለ እኛ ወጣቱ ያንን ሁሉ ወጣት ሶስነን ወደ እነሱ ስንወጣ እስካሁን ጉልበትን የድፍረት ያጡት የሚመሩት ወይም የሚከተላቸው ወጣት ስለሌለን እኛ ደግሞ ይህንን ወጣት እያ ስለሚከተለን ይህንን ወጣት ስለሚሸባልኛል ስንጃ እንደ ድንድይ ልልና ከአሪፓዎቹ ያናደረጋቸው ድንገት ሰው ሲያገኙ ከደፈሩ ብለን ነው። ግን እነሱ አሁንም ሊደፉልን አልቻሉ። ድንገት ያስፈራቸው አናገኝ ጭራሽ እንዲሁም ትንሽ አንዳንድ ደፈር አሪፓ አመራሮች አሉ ሚስተር የሚነግሩ ለአደራጅ የሚፈልጉ ላይ ጭራሽ የእነሱ ነገር ሲያውቁባቸው ጭራሽ እነሱ ስራ ማግኘት ምናምን ነው ያደረጉት እነዚህ ማለት ነው። ስለዚህ አሁን እንደዛ የሆነ ምንም ከእንደሱ ነው የሚተማመን አይቻልም።